ወሬ ከቀለ ሀበሬ ሀበሬ ከቀለ መብቆይ ሲደጋይ መደንቁ ተናፋቂ ብርንትና ሰረካሉ ማሰራቂ የኔውም ተሰብሯል ማነው ተጠያቂ የኔውም ተሰብሯል ማነው ተጠያቂ ማነው ተጠያቂ ነው ባደረገኝ ዝምብና ትነኝ ከከንፈር ሾኝ ሽንድቲኝ አቤት ኢትዮጵያ ሰላም ሰላም እንዴት ናችሁ ወታደርቱ ቤተሰቦች ወታደሩ ተመለሰው መጣ ከረጅም ጊዜ በኋላ ነው የተመለስኩት ዛሬ አሪፍ አሪፍ ቪዲዮዎች ይዤላችሁ መጥቻለሁ እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ ሼር ሰብስክራይብ ማድረጋችሁን አትርሱ ከታ ወደ ቪዲዮን ገባለን ቀውጢ ተማሪ ማለት ነው ቀውጢ የምን ተመራቂ ነው ቻላኩም ግን ምርቃቷ ይቀውጥ ነው ያረገችው አብሮፍናል ባዲሱ ዘፈን ያበደ ነው ብለናል እኔ ቢሆን ግን ስራስ አገኘ ነበር የምጨፈረው ለማንኛውም ወደ ቀጣይ ቪዲዮአችን እንፋለን አባት ከላይ ሰማን ትንሽ ድምጽሽን ከፍ አርጊው የኔ ፍቅር የኔ ቆንጆ የኔ ጣፋጭ የኔ ወዘተረፈ ወደተረፈ ያለው ፓርት ተመችቶኛል ማለት ነው ወሬ በእኛ ዘመን የለም የድሮ ሰዎች ሲያበስሉ አባቴ በጣም ከባድ ናቸው ኔክስታችን ምን ያደነው ልጅ አሰለ ቁንጂ ይቁረጃ ባምባሰ እሷ ደማና ገጣቀሰል አቤት አደናቁኝ ወጀክ ማርየት ሰ አራተው ግፍ ነው አራተው ግፍ ነው ከላሷ ከዚህ ሁጣ ብትጮህብ አስተማሪው ጠልቶሪ መታብ የልጅው ልጅ 9 ወር ተረፈ አይደለም ባስር ብር ተገስቷ አባታ እሷ ተደርብ የምጂ ሀልኩ እኔን እንደፈለክ እሷና ትንካት ተማሪው ተነስቶና ጨበጨበ እሷ በተራው በዛ ቀረች አረባ ሰማአብ በዛ ቀረች አቤት ኢትዮጵያ ረሚ አለቲ አረ ወጣቱ አባል ማለት ነው እቲ ምን አይነት ዘፈን ነው ማመጡብን አረ ገብሏል ከፍቷል ዘመኑ ሰው አተመኑ ብሏል ዘፋኙ እንኳን ሴቶች ድጋፍ ተጫሉ ወደ ቀጣይ ቪዲዮዎች እናልፋለን ሴት ደፈርክ ተብሎ ነው የተከሰሰው አካሌ አንዴ አንቺ ወደደ ሰውን ያንጠመደው አንዴት ቆንጆ ወጣት ወደደና ልቤ ተጠየቅ ተባልኩኝ ፍርድ ቤት ቀርቤ ወዳጅ ዘመዶች ዋስሜን ያነሱ ብራምባር ሰብራሃል የሚሎነ ክሱ አፍቅሪያት አፍቅራይ በርግጥ ተዋደናል ባብሮ ቆይታችን ሁለት ወር አልፎናል በዚህ ሁለት ወራት አመኛ ሳጣምነኝ ምንም አላረኩም እኔ ኮጨዋነኝ ምንም አላረኩም እኔ ኮጨዋነኝ በርግጥ ስሜያታለሁ አለ
በርግጥ ስሚያታለው ማነው መስክሯ ከንፈሯን ስሚያለው እስኪ ዘልጅ እግሯ ታዲያ ከንፈሯ ላይ ነው ወይ ብራምባሯ ታዲያ ከንፈሯ ላይ ነው ወይ ብራምባሯ ወይ ብራምባሯ እኔ ረዳተልኝ አልከዘም እኔ ረዳተልኝ ፍርጃው በኔ ላይ ለምን ሳምክ የምባል ፍርድ አደባባይ በነጋ በጠባኔ እኔ የምትስመኝ ቤተስካነኝ ወይ በነጋ በጠባ እኔ የምትስመኝ ቤተስካነኝ ወይ እሷ ባለ ዘመድ እንኩ ተናፋቂ ብርንትኑ አሰረካሉ ማሰራቂ የኔውም ተሰብሯል ማነው ተጠያቂ የኔውም ተሰብሯል ማነው ተጠያቂ ማነው ተጠያቂ ስትስመኝ ስቀሳ አልልም ስትስመኝ ስቀሳ ጥቼ መቃሪ ስትስመኝ ስቀሳ ጥቼ መቃሪ ይኸው መስያለው ፉጨት አስተማሪ ይኸው መስያለው ፉጨት አስተማሪ ፉጨት አስተማሪ አለና ለዳኛው ምክር አዘል ነገር ጣላረገ ሳይተነቀቡ ሳይተነቀቡ ከመዝለል ከመፍረጥ ብርንትን የጠፋ ብሎ ከማሽቋለት ቀድሞ አስቀድሞ ነው ቋጥሮ ነው ማስቀመጥ ቀድሞ አስቀድሞ ነው ቋጥሮ ነው ማስቀመጥ ቋጥሮ ማስቀመጥ አለ ዳኛ ምን እንደሚሉ ለእናንተ ትቻለሁ አረ ከብደዋል ማለት ነው በጣም ቅድት ነው ያሙት ሰው ሌላ ታሪክ ውስጥ ገብቷል አረ ከባድ ነው ለምን ተቋረጠ? ድምጿ በጣም ነው የሚያምረው። ወይስ ትንሽዬ ነገር ነው ያሳየችው ግን በጣም ፐርፌክት የሆነ ድምጽ ነው ያላት። መቋረጥ የሌለበት ቪዲዮ ነው። ቪዲዮ እንደዚህ ባጭሩ መቅጀት ጥሩ አይደለም። ወይ ወይ ቲ የመጂ ማለት ምንሽ በጣም ያለማችን እድለኛው ሰው መባል ያለበት መቀመቁስ ነበር የሚገባው አላለው ዘጠኝ ሞት ሲመጣ አንዱን ግባ ብሎ የሚባሉ ልጅ ነው ሰው ቀኑ ካለበት ወዴትም ፍንክች አይልም ምነው ባደረገኝ ዝምብና ትንኝ ምነው ባደረገኝ ዝምብና ትንኝ ከከንፈርሽኝ አረ ማልገጥ ጥሩ ያናግጣል እቺ አረ ሁለቱም ሰው ሌላ ታሪክ ውስጥ ገባ ሌላ ታሪክ እሺ አሁን ምን እናረጋለን መሰለ ተፈከሮች ማለት ነው እኔ ስም እየጠራው አስገባለሁ አንተ ደግሞ ትጨርሷለህ ግጥሙን ሞከረ እሺ የኔማ እሮዚ የቤት ስሟ ታጠቅ መቼም አይጠፋባት ካፍንጫው መጥመጥ ማርም ለራሱ ባይማር ለራሱ መንሱር መተኛው ወርቅ ነው ትራሱ ዋው እሺ እስጢፎ ለብሳለሽ ከነ ከረባቷ ሱፉም አልቀራትም እስከነ ባትሌቷ አላላሽ አላላሽ ሌላ ታሪክ ሌላ ታሪክ ሴቶች ኢትዮጵያ ውስጥ ጀምሯል እንዴ? እኔ ለመጀመሪያ ጊዜ ነው እንደዚህ ያየሁት። ካሜራውን ትንሽ ዞር ቢያደርግልን በርግጠኝነት ሙሉ ኦዲየንሱ ወንድ ብቻ ነው። ስለተከታተላችሁኝ በጣም ነው ማመሰግነው። በቀጣይ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛ።